በቅርቡ ቢሊዮነር ሆናለሁ ያለው 150 ድንቅ ልጆችን ያቀረበው እስላሙም ለክርስቲያኑም የቆመው ትላንት ካሊስ ካፌ አስተናጋጅ ዛሬ ግን የካሊስ ካፌ ባለቤት የሆነችውን ጸዲን የራሱ ፕሮግራም ላይ ዳኛ አድርጎ ያቀረበው አሁን ላይ 1 ሚሊዮን ነገ ደግሞ በአፍሪካ የመጀመሪያውን 10 ሚሊዮን ሰብስክራይበር ገባለሁ ያለው እሸቱ ዶንኪቲው መለሰ ህይወት እንደኔ ተመመችበት የሌለ እስኪመስለኝ ድረስ ቤተሰቦች የልጡር በዩኒቨርሲቲ በገባም ሳልፈልግና ሳልመርጠው ቲያትሪካል አርት መደቡኝ ተመረኩ ወጣው ስራ የለም ኪስ ባዶ እናንተ ሲቸግራችሁ እናትና አባታችሁን ትቀፍላላችሁ እኔ ግን የችጋር ከወያላ 5 ብር ተቀብያለሁ በመከራ ስራ ተገኘ ገባው 9 ወር ሰርቼ ግን ተባረርኩኝ የወር ደሞዝ የለም 4 ወር ቁጭ የቤት ክራይ መከፍሎ አጣው ተስፋ ቆረጥኩ ለሀገሬ ናዝሬት ተመለስኩ ስራ አለመኖሩ እኔን መቻ ሳሰበ ዩኒቨርሲቲ ልከው ያስተማሩኝ ቤተሰቦቼን አይን ማየት እንጂ የከበደኝ የሚለው እሸቱ ዲግሪን ግድግዳ ላይ ሰቅዬ ግሪስና ጭስ እያጨማለኩኝ ጋራጅ ልሰራ ገባው ጥለው የማይጥለው ፈጣሪ ግን ተውላከብኝ በ15 ቀን አንዴ ኮሜዲ አቅርብ እኔ 700 ብር ልክፈል ስትል የዩዋ ሲኒማ ባለቤት አዩ አለሙ ጠራችኝ ሀብታም የሆንኩ መሰለኝ ስበር መጣው ሁለት ጊዜ አቀረብኩኝ በጣም ደስ አለኝ ከዛ ግን እሱም ተዘጋ አይድል አይስቃይ እነሱ አትችሉም ከሚሏችሁ ሰዎች ራቁ ይሏችኋል እኔ ግን እንደማትችሉ ከሚያምኑ ሰዎች ሁሉ ራቁላችኋለሁ የሚለው እሸቱ ይህ እንዲህ አያልኩ እዚህ ደረስኩ የማያልፍም ችግር የማይነጋም ጨለማ የለምና አሁን ላይ በስሬ 55 ሰራተኞች እያስተዳደርኩ 1.6 ሚሊዮን ህዝብ አዝናናለሁ እኔ ሲያልፍልኝ ለእናንተም በማለት አልጋ ይዞ ላይቭ ገብቶ ካሜራ ደቅኖ አርቲስቶችን ጠርቶ ካልሰጣችሁኝ አልወጣም በማለት በ24 ሰዓት 1.5 ሚሊዮን የአሜሪካን ዶላር ገዳም ለማሰራ ያሰባስቧል ሁሉም ለሃይማኖት ያሽቃብጣል ትሉ ይሆናል ነገር ግን እሺ ለእስላሙም ደራሽ ነው ለዳሩ ሰላም መስጊድ 2.2 ሚሊዮን ብር ሲያሰባስብ ሚናራ ማሰሪያ ብለው ቢጠይቁት ላይቭ በሶስት ሰዓት ብቻ 3 ሚሊዮን ብር እስካሁን ደግሞ በአጠቃላይ 3.5 ሚሊዮን ብር በላይ አሰባስቦ ለመስጊዱ አስረክቧል እሺ እንዲህ ያደረገ የተቸገሩት ሲረዳ ላጡት ሲቆም ካዞፒያ ደግሞ ለገና በዓል ቤታችሁ ሙሉ እንዲሆን ለመቶ ሰዎች